የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአገልግሎት ማህበራት ህብረትና ከሰንበት ትምህርት ቤቶች አንድነት የተሰጠ መግለጫ። ሰሞኑን በተለያዩ አካባቢዎች በጽንፈኛ ኃይሎች በተቀሰቀሰ ጥቃት ክቡር የሰው ህይወት ጠፍቷል። በጦርነት የደቀቀ ቀሪ የሀገር ሀብት ወድሟል። በተለይም ያለ ስሟ ስም ያለ ግብሯ ግብር በመስጠት ቤተክርስቲያንን ማጥቃት የሚፈልጉ አካላት ጎንደር ላይ የነበረውን ግጭት ሃይማኖታዊ ቅርጽና መልክ በማላበስ ኦርቶዶክሳውያን ህዳጣን ወደሆኑባቸው ሌሎች አካባቢዎች በማዝመት በክርስቲያኖች ላይ አሰቃቂ ግድያ ፈጽመዋል። አብያተ ክርስቲያናትን አቃጥለዋል። በስልጤ ዞን ወራቤ ከተማ ጎንደር ላይ የተፈጸመውን ድርጊት ለማውገዝ ሰላማዊ ሰልፍ እናደርጋለን በሚል ሽፋን የወጡ ጽንፈኞች በቤተክርስቲያን ላይ አሰቃቂ ጥቃት ፈጽመዋል። ሚያዝያ 20ና 21 ቀን 2014 ዓመተ ምህረት በወራቤ ስልጤ በነበረው የሁለት ቀናት ጥቃት ሁለት ኦርቶዶክሳውያን ባሰቃቂ ሁኔታ ተገድለዋል። በርካታ ኦርቶዶክሳውያን ላይ ጥቃት ተፈጽሟል። ከፍተኛ የአካል ጉዳት የደረሰባቸውም ብዙ ናቸው። ጉዳት የደረሰባቸው ኦርቶዶክሳውያን ወራቤ ላይ ሕክምና እንዳያገኙ ወደ ሌላ ቦታም ለሕክምና እንዳይሄዱ በጸጥታ አካላት ተከልክለዋል። ለሕክምና በአምቡላንስ ተጭነው የሚሄዱ ኦርቶዶክሳውያን በጸጥታ አካላት ተይዘው ወደ እስር ቤት ተጥለዋል። የወራቤ ቅዱስ ሩፋኤል ቤተክርስቲያን፣ የሳንኩራ ቅዱስ ገብርኤል፣ የቂልጦ ቅድስት ማርያምና የጀጀቢቶ ለምለም ጻድቁ ገብረ ክርስቶስ አብያተ ክርስቲያናት ሙሉ በሙሉ ወድመዋል። ቤተክርስቲያን እንዳይቃጠል የተከላከሉ ካህናት ለምን ተከላከላችሁ ተብለው ታስረዋል። አዲስ አበባ ሚያዝያ 21 ቀን 2014 ዓመተ ምህረት ከአፍጥር መልስ ጽንፈኛ አካላት የማህደረ ስብሃት ቅድስት ልደታ ቤተክርስቲያንን ለማቃጠል በቡድን ሲሄዱ በጸጥታ አካላት ተበትነዋል። በተመሳሳይ አንዳንድ ጽንፈኛ አካላት ጅማ ላይ ሚያዝያ 21 ቀን 2014 ዓመተ ምህረት የቅዱስ ሚካኤል ቤተክርስቲያንን ለማቃጠል ሙከራ አድርገው በህዝበ ክርስቲያኑ በሰላም ወዳድ ሙስሊሞችና በጸጥታ አካላት ርብርብ ከሽፏል። በስልጤ ዞን ወራቤ ከተማና በተለያዩ ወረዳዎች በነበረው ጥቃት መንግስት ጥቃቶቹ ከመፈጸማቸው በፊት አስፈላጊውን ጥበቃና የመከላከል ስራ እንዲሰራ መረጃዎች ተለከውበት ነበር። ነገር ግን ክርስቲያኖችን ከሞት አብያተ ክርስቲያናትን ከውድመት ለመከላከል ፍላጎት አልነበረውም። በተለይም የስልጤ ዞንና የወረዳ አስተዳደር የጸጥታ አካላት ከለላ ይሰጡ የነበረው ለአጥፊዎቹ ነበር። ይህንም በስልጤ ዞን የተቃጠለ ቤተክርስቲያን የለም ብለው በሰጡት መግለጫ አረጋግጠዋል። በአንጻሩ አጥፊዎችን ሳይሆን የጉዳቱ ሰለባ የሆኑ ኦርቶዶክሳውያንን እያሰሩና እያንገላቱ ይገኛል። መንግስት ጎንደር ላይ በተፈጠረው ችግር የጥፋቱ ተዋናይ ናቸው የተባሉም ከ370 በላይ ሰዎች እንደተያዙም፣ አዲስ አበባም የኢድ አልፈጥር በዓል ላይ ረብሻ የፈጠሩ 76 ግለሰቦች በቁጥጥር ስር እንደዋሉ በሚዲያው አሳውቋል። ወራቤ ላይ ኦርቶዶክሳውያንን በደቦ ቀጥቅጠው የገደሉም አብያተ ክርስቲያናትን ያቃጠሉ ጥፋተኞች ግን እስካሁን ስለመያዛቸው የተገለጸ ነገር የለም። በወራቤው ጥቃት የተሳተፉ ሰዎች እስካሁን አልተያዙም ወይም መያዛቸው ይፋ አልተደረገም። መንግስት የወራቤውን ጥቃት በሚዲያ ቅስቀሳ ቤታቸው ቁጭ ብለው ያቀነባበሩ ጽንፈኞችን ከጎኑ አስቀምጦ የአፍጥር መርሃ ግብር በማጋፈር ላይ ነበር። እነዚህ አካላት የችግሩ ስር ወይም ነቅ ሆነው ሳለም ለእስር ሳይሆን ለጥያቄ አይፈለጉም። በአንጻሩ ኦርቶዶክሳውያንን ማሰርና ማንገላታት ለመንግስት የተቋቋመበት መሰረታዊ ዓላማ እስከሚመስለው ድረስ አጠናክሮ ቀጥሎበታል። መንግስት መስቀል አደባባይ ላይ በነበረው የአፍጥር መርሃ ግብር የቅድስት ልደታ ቤተክርስቲያንን ለማቃጠል ሲሄዱ
በጥይት ሩምታ የበተናቸው ጽንፈኞች ድርጌት እንዳላየ በማለፍ ምርሃ ግብሩ በሰላም እንደተጠናቀቀ መግለጫ አወጣ። ይህ ግልጽ አድላዊና ኦርቶዶክሳዊ ጥላቻ ነው። መንግስት የኦርቶዶክሳውያንን አሻራዎች ለማጥፋት በሚመስል ትጋት መስቀል አደባባይን ለሌሎች ቤተ እምነቶች ስርዓት አምልኮም እየፈቀደ ነው። ይህም መንግስት ኦርቶዶክስ ጠል መሆኑን በገቢር ያስመሰከረበት ነው። መንግስት ከዚህ በፊት መስቀል አደባባይን ለአፍጥር ምርሃ ግብር ፈቅዶ በነበረበት ወቅት ባቀረብነው ተቃውሞ መሰረት ከዚህ በኋላ የእምነት በዓላት እንዳይፈጸሙበት አደርጋለሁ ብሎ ቃል የገባ ቢሆንም ለቃሉ የማይታመነው መንግስት በድጋሚ ለፕሮቴስታንት አማኞች አምልኮት መፈጸሚያ በመፍቀድ ለቤተ ክርስቲያን የነበረውን ጥላቻ አሳየ። አሁንም በድጋሚ ከኢድ እስከ ኢድ የሚል መንግስት መር የአፍጥር ምርሃ ግብር በማዘጋጀት በጠቅላይ ሚኒስትሩ አጋፋሪነት ለአፍጥር በመፍቀድ ቤተ ክርስቲያንን የማግለል ተግባሩን ቀጥሏል። የአዲስ አበባ ከተማ አስተዳደር ከንቲባ የተጣለባቸውን ህዝብን በእኩልነት የማገልገል ኃላፊነት ወደ ጎን በመተው የፕሮቴስታንት የአምልኮት ቦታ ግንባታ የመሰረተ ድንጋይ በስማቸው ማስቀመጥ ስራ ላይ ተጠምደዋል። ክብርት ከንቲባዋ ጠያቂ አካል በሌለበት ራሳቸው ጠያቂ አካል ፈጥረው ለኢሬቻ በዓል ማክበሪያ ቦታ የይዞታ ካርታ አዘጋጅተው ሰጥተዋል። የመስቀል አደባባይን ጉዳይ ግን ከብፁዓን ሊቃነ ጳጳሳት ጋር ለመወያየት ጊዜ እንደሌላቸው ከመግለጽ ጀምሮም ለቅድስት ቤተክርስቲያንና ለኦርቶዶክሳውያን ያላቸውን ጥላቻና ንቀት ከማሳየታቸውም በላይ በጋራ ኮሚቴ እንዲቋቋም የተስማሙትንስ እንኳ ቤተክርስቲያን ኮሚቴ አቋቁማ በተደጋጋሚ በደብዳቤ ብታሳውቅም በስምምነቱ መሰረት የጋራ ኮሚቴ ለማቋቋም ፈቃደኛ አልሆነም። እስካሁን በመስቀል አደባባይ ጉዳይ የሃይማኖታዊ ግጭት ያልተነሳም በኦርቶዶክሳውያን ትዕግስት ነው። መስቀል አደባባይ የቤተክርስቲያን ርስት ነው። ርስት ደግሞ የመንግስተ ሰማያት ምሳሌ ነው። ስለሆነም መንግስት የቤተክርስቲያንን የመስቀል አደባባይ የባለይዞታነት ጉዳይ እልባት ሊሰጥ ይገባል። ከዚህም በተጨማሪ ከተማ አስተዳደሩም ደብረ እንቁ ቅድስት ልደታ ለማርያም ቤተክርስቲያን በመሰራት ላይ ያለው መስቀል ግንባታ ገቢ ማሰባሰቢያና የግንዛቤ መፍጠሪያ ተብሎ ለተዘጋጀው ለመስቀሉ ሮጣለው የሩጫ መርሃ ግብር እስከ አሁኑ ሰዓት ፈቃድ በመከልከል አድላዊነቱንና አግላይነቱን አሳይቷል። ኦርቶዶክሳውያን ጥቃት ሲፈጸምባቸውና አብያተ ክርስቲያናት ሲቃጠሉ ለመከላከልና ለመጠበቅ የማይደርሰው የጸጥታ አካል ግንቦት 5 ቀን 2014 ዓመተ ምህረት አስቀድሞ በተያዘ ምርሃ ግብር ከጠቅላይ ቤተ ክህነቱ ዋና ስራ አስኪያጅና ከአዲስ አበባ ሀገረ ስብከት ሊቀ ጳጳስ ጋር ለመወያየት ለመጡ ሰንበት ተማሪዎች አድማ በታኝ ኃይል በመላክ በኦርቶዶክሳውያን ላይ ሽብርና ፍርሃት የመንዛት ተግባር ፈጽሟል። የሰንበት ተማሪዎችን ያለምንም የህግ አግባብ አስሯል። ስለሆነም አንደኛ መንግስት ለሰላማዊ ጥያቄ ከብፁዓን ሊቃነ ጳጳሳት ጋር ለመወያየትና ለመመካከር የመጡ የሰንበት ትምህርት ቤትና የወጣቶችና ጎልማሶች ማህበር አባላት ከቤተክርስቲያን ቅጽረ ግቢ አፍሶ ወስዶ ማሰሩም ህገወጥ ድርጊት ስለሆነ ያለ ምንም ቅድመ ሁኔታ እንዲፈታቸው እንጠይቃለን። ሁለተኛ መንግስት ያለ ቤተክርስቲያን ፍቃድና ዕውቅና በመስቀል አደባባይ ምንም አይነት ሃይማኖታዊ ምርሃ ግብር እንዳያዘጋጅና ለሌሎች አካላትም እንዳይፈቅድ እንጠይቃለን። ሶስተኛ መንግስት ኦርቶዶክሳውያንን እንደ ዜጋ ቤተክርስቲያንን እንደ አገር የሚቆጥር ከሆነ የኦርቶዶክሳውያንን ደህንነት እንዲረጋገጥ በቤተክርስቲያን ላይ በራሱ የመንግስት መዋቅር ጭምር እየደረሱ ያሉ ተደጋጋሚ ግልጽና መዋቅራዊ ጥቃቶችን እንዲያስቆም እንጠይቃለን።
አራተኛ በተለያዩ ሚዲያዎች ኦርቶዶክሳውያንን ለማጥፋትና በቤተክርስቲያን ላይ ጥቃት ለመፈጸም ሐሰተኛ መረጃና የጥላቻ ንግግር በማስራጨት ቅስቀሳ እያደረጉ ያሉ ጽንፈኞች ላይ መንግስት ህጋዊ እርምጃ እንዲወስድ እንጠይቃለን። አምስተኛ መንግስት በኢድ አልፈጥር በዓል ላይ አስለቃሽ ጭስ ተለኩሷል እየተባለውን የጸጥታ አካል በሁለት ቀናት ውስጥ ይዞ ፍርድ ቤት እንዳቀረበ ሁሉ በደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን በቅዳሴ ላይ በነበሩ ኦርቶዶክሳውያን ላይ አስለቃሽ ጭስ በመተኮስ ጥፋት እየፈጸሙ በወይብላ ቅድስት ማርያም ቤተክርስቲያን ለጥምቀት በዓል የወጣ ታቦት እንዳይገባ ያገቱና ኦርቶዶክሳውያንን የገደሉ በተመሳሳይ አቃቂ ቃሊቲ ቅድስት ሥላሴ ቤተክርስቲያን ኦርቶዶክሳውያንን የገደሉ የጸጥታ አካላት ለፍርድ እንዲቀርቡ እንጠይቃለን። ስድስተኛ በወራቤ ስልጤ በኦርቶዶክሳውያን ላይ ጥቃት የፈጸሙና አብያተ ክርስቲያናትን ያወደሙ አካላትን ለፍርድ እንዲያቀርብ በአንጻሩ የዞን አስተዳደር በኦርቶዶክሳውያን ላይ እያደረገ ያለውን የማሸማቀቅ ተግባር እንዲያስቆም እንጠይቃለን። ሰባተኛ በስልጤ ያለ ጥፋታቸው የታሰሩ ካህናትና ኦርቶዶክሳውያን ተማሪዎች እንዲፈቱ በወራቤ ዩኒቨርሲቲ ጉዳት የደረሰባቸው ኦርቶዶክሳውያን ተማሪዎች ተገቢውን ሕክምና እንዲያገኙ እንዲደረግና ዩኒቨርሲቲው በሰበብ አስባቡ ኦርቶዶክሳውያን ተማሪዎችን ከትምህርት ገበታቸው ለማባረር እየሰራ ያለውን የአድሎ ስራ እንዲያቆም እንጠይቃለን። ስምንተኛ ይህ የማይሆን ከሆነ የአገልግሎት ማህበራት ህብረትና የሰንበት ትምህርት ቤቶች አንድነት ኦርቶዶክሳውያን ራሳቸውን የሚጠብቁበትን አግባብ ወደ ማየት የሚገባ መሆኑን እናሳውቃለን። እግዚአብሔር አገራችን ኢትዮጵያን ይጠብቅ። ግንቦት 6 ቀን 2014 ዓመተ ምህረት ጴጥሮሳውያን የቤተክርስቲያን ክብርና መብት አስጠባቂ ህብረት፣ የሰንበት ትምህርት ቤቶች አንድነት፣ ማህበረ ቅዱሳን፣ የአላፋት ድምጽ የካህናትና ምእመናን ተናስኦት ህብረት፣ ሰለስቱ ምእት የመንፈሳውያን ማህበራት ህብረት፣ ፈለገ ባኮስ የሰባካያንና ዘማሪያን ህብረት፣ የነገረ መለኮት ምሩቃን ማህበር፣ የቅድስት ሥላሴ መንፈሳዊ ኮሌጅ ደቀ መዛሙርት፣ የቅዱስ ጳውሎስ መንፈሳዊ ኮሌጅ ደቀ መዛሙርት፣ የአስተዳዳሪዎች ህብረት፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣቶችና ጎልማሶች መንፈሳዊ ማህበራት ህብረት፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ዮቶር።